تاواكيو أميريكاوي دراسي ناكال دنيا مارك توين بسراوچو بزو يهيوة تميرتوش ناكافلوال كمارك توين سوفوشنا فلسفنا لي وسدي ميجلو عندان دكول فتميرتوش نندا ميكتلو أسنا الدولاچو أنهو ودملكتو عن دنيا يتامان ينت أسفل لاجينت مارك توين بيوتو نابس اوفوشو بمولو يتامان ينت أسفل لاجينت لي تلك تكرت ستوال ታማኝነት የአንድ ሰው የባህሪ መሰረታዊ ገጽታ እንደሆነና ትርጉም ያለውና አርኪ ህይወት ለመምራት አስፈላጊ የሆነ ጸጋ እንደሆነ ያምን ነበር። ስለ ታማኝነት አስፈላጊነት ከተናገራቸው ሐሳቦች መካከል ጥቂቶቹን እንመልከት። ቱዌን በታማኝነት የሚመጣውን ቀላልነትና ንጽህነት ጎላ አድርጎ ለመግለጽ እንዲላል እውነትን ከተናገርክ ምንም ነገር ማስተውስ የለብህም። እውነተኛ ህይወት መኖር ማለት ከማታለል ሸክም መራቅ እንደሆነ ያምናል። توين ታማኝነትና ነተና ባህሪ ለግልና ለሙያዊ ስኬት አስፈላጊ መሰረቶች መሆናቸውን ሲናገር ደግሞ ባህሪ የስኬት መንዲስ ነው ይላል። እውነተኛ ስኬት በጠንካራ የሞራል ማዕቀፍ ላይ የተመሰረተ እንደሆነ ያምን ነበር። ሌላው ከታማኝነት የተያያዘው አባባሉ ደግሞ እንዲላል ታማኝነት ከሁሉ የተሻለው ፖሊሲ ነው በውስጡ ገንዘብ ሲኖር። توين ሐሳቡን ለማቅረብ ብዙ ጊዜ ቀልዶችን ይጠቀም የነበረ ቢሆንም የጥቅስ ታማኝነት ከስነ ምግባር አንጻር ትክክል ብቻ ሳይሆን ለዘለቂታውም ጠቃሚ እንደሆነ ያለውን እምነት ያጎላል። አንድ ሰው ያለ ራሱ ፍቃድ ምቾት ሊኖረው አይችልም። ቶይን አጽንኦት የሰጠው እውነተኛ እርካታ የሚመጣው በአንድ ሰው እሴቶችና መርሆች መሰረት በመኖር ነው። ውስጣዊ ሰላምና ራስን መቀበል በቅንነት የመኖር ሽልማቶች እንደሆነ ያምናል። እነዚህ ጥቅሶች ማርክ ቶይን በቅንነት ውስጣዊ እሴት ላይ ያለውን እምነት ያጸባርቃሉ። ሁለተኛ ግለሰባዊነትን መቀበል። የሰውን ተፈጥሮና ህብረተሰቡን ጠንቅቆ የሚያስተውለው ማርክ ትዌን በጽሑፎቹና በፍልስፍናው ውስጥ ግለሰባዊነትን መቀበል ያለውን ጠቀሜታ አበክሮ ተናግሯል። ማርክ ትዌን ግለሰባዊነትን መቀበል ስላለው ጠቀሜታ የሚከተለውን ሐሳብ ይዘርዝሯል። ትዌን እንዲህ ብሎ ይጀምራል። ራስን ከብዙሃኑ ጎን ስታገኝ ቆም ብሎ ለማሰብ ጊዜው አሁን ነው። ቱዌን የብዙሃኑን አስተያየትና ባህሪ በጭፍን መከተል ግለሰባዊነትን እንደሚገታ ያምን ነበር። ሰዎች ራሳቸውን ችለው እንዲያስቡና በሕዝቡ አስተያየት እንዳይታለሉ አበረታቷል። እንደዚሁም በጣም መጥፎ ብቸኝነት ከራስዎ ጋር አለመስማማት ነው በማለት እውነተኛ ደስታና እርካታ የሚመጣው የራስን ባህሪያት በመቀበልና በራስ በመተማመን እንደሆነ ተገንዝቧል። ራስን መካድ ወደ ብቸኝነትና እርካታ ማጣት እንደሚመራ ያምን ነበር። ራስን ሁን ሁሉም ሰው ቀድሞ ተወስዷል በሚለው ጥቅሱ ደግሞ ሌሎችን ለመምሰል ወይም በህብረተሰቡ ግቡና ፍላጎት ለመኖር መሞከር ግለሰባዊነትንና የግል ማንነትን ወደ ማጣት እንደሚያመራ ያምን ነበር። ዓለም አንተን ለማኖር ዕዳ እንዳለባት አታስብ፣ ዓለም ምንም ዕዳ የለባትም። ቱዌን በግል ኃላፊነትን በመውሰድ ያምን ነበር። የአንድን ሰው ዋጋ ለመወሰን ወይም ለስኬታማነት በሌሎች ወይም በህብረተሰብ ላይ አለመታመንና አለመደገፍን ይመክራል። ሲጠቃለል ማርክ ትዌን ግለሰባዊነትን መቀበልና ለራስ ታማኝ መሆን ያለውን ጠቀሜታ ያምንበታል። እያንዳንዱ ሰው የሚያንጸባርቀው ልዩ ባህሪያትና አመለካከቶች እንዳሉት ያምን ነበር። ሶስተኛ ቀልድ ኃይል አለው። ትዌን በስራዎቹ ወጎችን፣ ፌዞችንና ቀልዶችን በመደባለቅ ይታወቃል። እነዚህንም ስራዎቹን ማህበራዊና ፖለቲካዊ ልምዶችን በመተቸት ግብዝነትን በማጋለጥና የተለምዶ የጥበብ አካሄዶችን ለመተቸት ይጠቀምባቸዋል። አዎንታዊ ለውጥን ለማምጣት በሳቅ ኃይል ያምን ነበር። የህብረተሰቡን ጉድለቶችና ብልግናዎች የማጋለጥ ችሎታ እንዳለው ያምን ነበር። ለማህበራዊ አስተያየትና ትችት ጠንካራ መሳሪያም እንደሆነም ያምናል። በሳቅ ጥቃት ፊት ምንም ሊቆም አይችልም በሚለው አባባሉም የሳቅን ጠንካራ መሳሪያነት ገልጿል። ቀልድ የሚመነጨው ከደስታ ሳይሆን ከሐዘን ነው። በሰማይ ቀልድ የለም በሚለው አባባሉ ትዌን ቀልድ ብዙውን ጊዜ የሚመነጨው የህይወት ተቃርኖችን ከማወቅና በችግር ላይ በመሳቅ በሚገኘው ችሎታ መሆኑን ተረድቷል። ቀልድ በሕይወታችን ለሚከሰቱ አስቸጋሪ ሁኔታዎች እፎይታን የመስጠት አቅም እንዳለው ያምናል። ትዌን እንዲህ ይላል፣ ቀልድ የሰው ልጅ ትልቁ በረከት ነው። ቀልድ ደስታን፣ ብርሃንንና በሰዎች ሕይወት ላይ የአመለካከት ለውጥን የሚያመጣ ስጦታ እንደሆነ ያምናል። ቀልድ ሰዎችን አንድ ለማድረግ መሰናክሎችን የማፍረስና የጋራ ሰብአዊነት ስሜትን የማዳበር ኃይል እንዳለው ያምናል። ለዚያ ያለው ቀልድ ለራስም ለሌላውም የደስታ ምንጭ እንደሆነ ሲናገር ደግሞ ራስን ለማስደሰት ከሁሉ የተሻለው መንገድ ሌላን ሰው ለማስደሰት መሞከር ነው ይላል።
ساكن ماكا فلنا لليلوش دستان مامتات منفسن يمان نكاكاتنا عون تاوي تسنو يمفتر حيلن دالو يامنال عراتنيا بالسلت آناتن تأيقو توين قل سبوچ يتمسرتو تندن بوچنا تقواماتن دي تأيقو يابرتا تانبر جفن تازاجنت ود إفتاوينتنا ودوهالاك الرنت اندمي مراه يامن نبر النام سوچ بتلكت اندي اسبونا عونيا اللون هوني تاتا غوي كونا اندي كاوو ما برتاتوال توين يهن عم ملقاكتو لما سرقت اندي لال بغزيابير چرنتنو باگراجن النزي سوست يمماين نگرو ودن اگروش لنوروني چالوت يمن ناگر نسانت يهلينا نسانتنا ولتونم لالما تكبر متنگك سيكت المن دي لال بهايما نوتنا ببولتي كاوست يسووچ يس النامنت بولوم قدوش مالتي چالال بلي لاو جلينو يالمن مرمرا توين ساووچ بأن السولاي يتجعانو تن أمنتوچ ناس تساسووچ بتلقاتن دي مرم روابرتاتو اچوال كغل ناس أبراك النات إياكيوچي يهايمانو توين يبولتي كاسلتان بچفن مكتل ودا دنكورن نانا متك أميانت لي مران دميچري عمنال عمستنيا جبدنيا موننا عاساسا مادرقن مكغلج عمادرق توين يجبدنا يغزو رقا في نبر كمچوت كتن عالفو مهيدنا يتلعيو بحالو چلنا ملكاكو توچي من لما مد سلا عالم يالون غنزابين دميا سفالنا يغل ارغتن ان دميا غولب بتيا من نبر مارك توين جبدو ناسسان مكبل سلا اللو تقميتا كتن عقراجو كوركواري نگرو چوست كزاري حايا عامت بوانا كادرغا چوت نگرو چلق بالسرا چواجو نگرو تازنا اللاچو يميلو يتكسال توين ريسكو چن موسدنا عرادس نگرو چن مجمر اسفلا گندونيا من نبر ወጣቶችን አዲስ ነገሮችን ሁሌም ከማሰስ እንዳይቦዘኑ በዚያ አባባሉ ያበረታታል አስሱ አልሙ አገኙ በማለት ገለሰቦች ከመጮዝ ዞናቸው እንዲወጡ ተልቅ ህልም እንዲያዩና አዳዲስ ልምዶችንና ቦታዎችን በንቃት እንዲፈልጉ መክሯል ጉዞ ለጭፍን ጥላቻ ተምከተኝነትና ተጣባብነት ገዳይ ነው በማለት ደግሞ ቶይን ጉዞና አሰሳ የአንድን ሰው አመለካከቶች የማስፋትና ቀድሞ የታጨቀውን ጥሩ ያልሆነ አስተሳሰብ የመቃወም ችሎታ እንዳለው ተናግሯል። የተለያዩ ባህሎችን ሰዎችን በመገናኘት ግለሰቦች የበለጠ ረራህ ያለውና ሁለገብ የሆነ የዓለም እይታ ሊያገኙ ይችላሉ። ስድስተኛ ለትምህርትና ለአምራዊ ለቀት አጽኖት ስጡ። ቱዌን በትምህርትና በውቀት ኃይል ያምናል። በመደበኛ ትምህርት ተገድቦ ሳይቀር ለላቀ የትምህርት መስፋፋት አጽንኦት ይሰጣል። ትምህርት የድሜ ልክ ፍላጎት መሆን እንዳለበት ይመክራል። መደበኛው ትምህርት በትምህርት ላይ ጣልቃ እንዲገባ ፈጽሞ አልፈቅድም። ቱዌል ትምህርት ከመደበኛ ትምህርት በላይ እንደሆነ ሐሳቡን በዚህ መልኩ ገልጾታል። ወነተኛው ትምህርት ከመደበኛው የመማሪያ ክፍል ውጪ በተለያዩ መንገዶች ሊገኙ የሚችሉትን ዕውቀቶች ራስን ፈልጎ ማግኘትና ጥልቅ ሂሳዊ አስተሳሰብን ቀጣይነት ባለው መልኩ ማበልጸግን ያጠቃልላል። በህይወታችን ውስጥ ያለውን ጉልህ የሆነ ሚናም ለማስረዳት የነን አባባል ተጠቅመዋል። በህይወት ውስጥ ሁለቱ በጣም አስፈላጊዎቹ ቀናት የተወለድክበት ቀንና ለምን እንደሆነ የምታውቅበት ቀን ነው በማለት ቱዌን ግለሰቦች ፍላጎቶቻቸውን መክሊታቸውንና ተስጧቸውን ማወቅ እንዲችሉና እንዲመረምሩ በማገዝ ወደ አርኪና ትርጉም ያለው ህይወት እንዲዘልቁ ትምህርት ትልቅ ሚና እንዳለው ተናግሯል። ሰባተኛ ጭፍን ጥላቻንና ኢፍታዊነትን ተጋፈጡ። ቱዌን ዘረኝነትንና ማህበራዊ ኢፍታዊነትን ተቺ ነበር። በጽሁፎቹ አማካኝነት ሰዎች አድሏዊነትንና ጭካኔን በማጉላት ሰዎች ጭፍን ጥላቻን እንዲጋፈጡና የበለጠ ፍታዊ ማህበረሰብ እንዲፈጠር እንዲሰሩ አሳስቧል። ጭፍን ጥላቻ የድንቁርና ልጅ ነው በማለት የሚናገሩት ቱዌን ጭፍን ጥላቻ ብዙውን ጊዜ ከግንዛቤና ከውቀት ማነስ እንደሚመጣ ተናግሯል። ጭፍን ጥላቻ ለመዋጋት ትምህርትን ማስፋት እንደሚያስፈልግ ለተለያዩ አመለካከቶች ራስን ማጋለጥ እንደሚያስፈልግና ቀድሞ በአይምሮ ውስጥ የተከማቸውን ኋላ ቀር አስተሳሰብ መናድ እንደሚገባ ይመክር ነበር። ስለ ኢፍታዊነት ደግሞ ሲናገር በየትኛውም ቦታ ላይ የሚፈጸም ኢፍታዊነት በሁሉም ቦታ ፍትህን አደጋ ላይ ይጥላል በማለት ቱዌን የፍትህ ተሰሰረና ኢፍታዊነት በማህበረሰቡ ላይ ያለውን ጎጂ ተጽዕኖ ግልጽ አድርጓል። ኢፍታዊነትን መዋጋት የሞራል ግዴታ ብቻ ሳይሆን ለመላው ማህበረሰብ ደህንነትና እድገት አስፈላጊ እንደሆነ በጽሁፎቹ አስቀምጧል። ስምንተኛ ቀላል በሚመስሉ ነገሮች መርካትን አበረታቱ። ደስታ የተፈጥሮን ውበት በማድነቅ ከሚወዷቸው ሰዎች ጋር ጊዜ በማሳለፍና ብዙ ጊዜ ትንንሽ ክስተቶችን በማጣጣም እንደሚገኛ ምን ነበር ቱዌን እንደዚህ ይላል።
ጥሩ ጓደኞች ጥሩ መጻፎችና እንቅልፍ የሚያንቀላፋልና የተስማሚ ህይወት ነው። ከሌሎች ጋር ያለው እነተኛ ገነኙነት በእውቀት በበለጸጉ ጽሁፎች መካፈልና በንጹህ ህሊና መኖር ለህይወት እርካታ አስፈላጊ ሆኖ እንደሆነ ያምን ነበር። እነዚህ ቀላል ነገሮች አሴትና እርካታን እንደሚያመጡ ያምናል። የደስታን ሙሉ ዋጋ ለማግኘት የምታካፍሉ ሰው ሊኖሮት ይገባል በማለትም ቶይን የደስታ ጊዜያትን ለሌሎች ማካፈል አስፈላጊ መሆኑን አጽንኦት ሰጥቷል። ቀላል የደስታ ልምምዶች ብዙውን ጊዜ የሚሻሻሉት ሰዎች ከሚወዷቸው ሰዎችና ከጓደኞቻቸው ጋር ሲጋሩት እንደሆነ ያምን ነበር። ዘጠነኛ፣ ውድቀትና ጽናትን መቀበል። ቶይን በህይወቱ በሙሉ በርካታ ውድቀቶችና የገንዘብ ችግሮች አጋጥመውታል። ግለሰቦች በችግሮች ውስጥ እንዲጸኑ በማበረታታት ከውድቀት መማር አስፈላጊ መሆኑን አጽንኦት ሰጥቷል። የመቅደም ሚስጥር መጀመር ነው በሚለው አባባሉ ቶይን እርምጃ በመውሰድና ውድቀትን ባለመፍራት አስፈላጊነት ላይ ያተኩራል። ውድቀት ቢከሰትም ባይከሰትም አንድን ነገር ለመጀመር ፈቃደኛ መሆን ለእድገትና ለስኬት ወሳኝ እርምጃ ነው ብሎ ያምን ነበር። በሌላም ምሳሌ በቀልድ መልክ ሲያስረዳህ እንዲህ ይላል፣ ጤናህን ለመጠበቅ ብቸኛው መንገድ የማትፈልገውን መብላት፣ የማትወደውን መጠጣትና የማትፈልገውን ማድረግ ነው። በዚህ አባባሉ ቶይን ለማደግና አንድን ነገር ለማሳካት አንዳንድ ጊዜ ምቾት ማጣትና ፈተናዎችን መጋፈጥ እንደሚኖርብን አመልክቷል። ችግሮችን መቀበልና በእነሱ ውስጥ ጥሶ ለማለፍ መሞከር ጽናትንና ባህሪን እንደሚገነባ መክሯል። አስረኛ፣ ለውጥን ተቀበሉ። ቶይን ለውጥ የህይወት ተፈጥሯዊ አካል መሆኑን አውቋል። ሰዎች ከአሮጌ እምነቶችና ባህሎች ጋር ከመጣበቅ ይልቅ አዳዲስ ሐሳቦችና ልምዶችን እንዲቀበሉ ከለውጥ ጋር መለወጥ እንዲችሉና አይምሯቸውን ለለውጥ ክፍት እንዲያደርጉ አበረታቷል። ቶይን ለውጡን የሚወድ ብቸኛው ሰው የረጠበ ሕፃን ነው በማለት ለውጥ የማይመችና የሚያስቸግር ሊሆን እንደሚችል በቀልዱ አምኗል። ይሁን እንጂ ለውጥን እምቢኝ ማለት ምቾት ማጣትን እንደሚያስረዝምና ወደፊት ለመራመድም እንደሚያግድ መክሯል። ለዛ ባለው ቀልዱም ስለ ለውጥ እንዲህ ብሏል፣ አዲስ ነገር ለመሞከር በፍጹም አትፍሩ። የኖህ መርከብን የሰሩት አማተሮች እንደሆኑ አስታውሱ፣ ታይታኒክን የሰሩት ግን ፕሮፌሽናሎች ናቸው። ቶይን ለውጥን መቀበልና ሪስኮችን መውሰድ ያለውን ጠቀሜታ ለማጉላት ይህን ቀልድ ተጠቅሟል። አንዳንድ ጊዜ ያልተለመዱ አካሄዶችና ፍሬሽ የሆኑ አመለካከቶች ወደ ስኬት እንደሚመሩም ጠቁሟል። 11ኛ፣ በበቂ ሁኔታ ፍቅርን ስጡ። በሕይወታቸው መጨረሻ ያሉ ሰዎች ብዙውን ጊዜ ሁለት ነገሮች ይጸጽቷቸዋል። አንደኛ፣ በቂ ፍቅርን በዙሪያቸው ላሉ ሰዎች አለመስጠታቸው። ፍቅርና ትርጉም ያለው ግንኙነት ብዙውን ጊዜ የሕይወት እርካታ መሠረታዊ ገጽታዎች ተደርገው ይወሰዳሉ። በሕይወታቸው መጨረሻ ላይ ያሉ ሰዎች እንደ መሆናቸው መጠን ከሌሎች ጋር ያላቸውን ግንኙነት ጥልቀት ይመረምራሉ። ፍቅርን ለመግለጽ፣ ልዩነቶችን ለማስታረቅ ወይም ከሚወዷቸው ሰዎች ጋር ትርጉም ያለው ጊዜ ለማሳለፍ ያመለጧቸውን ዕድሎች በማሰብ ይጸጸታሉ። ሁለተኛ፣ በቂ ጉዞ ባለማድረጋቸው ይጸጸታሉ። ዓለምን የመቃኘትና የተለያዩ ባህሎችን የመለማመድ ፍላጎት የጋራ ምኞት ነው። ጉዞ የአንድን ሰው የአስተሳሰብ አድማስ ሊያሰፋ፣ ልዩ እይታዎችን ሊሰጥና ተወዳጅ ትውስታዎችን መፍጠር ይችላል። እንደዚህ አይነት ጸጸቶች ግለሰቦች በሕይወት ዘመናቸው ለጉዞና አሰሳ ከፍ ያለ ዋጋ እንዲሰጡ ሊያነሳሳቸው ይችላል። የተወደዳችሁ አድማጮቼ፣ ለዛሬ ይጠቅማችኋል ብዬ ያሰናደሁትን መልእክት በዚህ ቋጨው። ከተማራችሁበት ላይክ አድርጉት፣ ለሌሎችም አጋሩት። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።